ወይኔ ሱዘፈን ወይኔ ሱዘፈን ከዛ ነው በዚህ ፖይንቱ ሳይገባኝ ወይኔ እኔ እሱን ማመሰግነው ግን እኛው ራስህ ከመጀመሩ በፊት መለቀቁ አረላሽ አንበሳ አንይምሽ አንይምሽ አንበሳ ያልፋል በዚህ አንበሳው ማለት ተዚላል ድሮ የድሮ ላፕቶፖች ላይ የድሮ ፒሲዎች ላይ Windows 98 ምናምን አይድ ፍሬ ጀመር ይለ ታኦ እንትን ስሊፕ ሲሆን ሆኑ ይሄዳሉ ቁራሪት ምናምን እንቁራሪት ምናምን ቻካ ምናምን እና የምር ማለት ነው እዛ ላይ ያለ አኒሜሽን ግራፊክስ ግራፊክስ ምናምን የተመታ ማለት እንትንስ እንትም ይለው ዘፈን ታደለሮ ባቾይዝ ከመጨረሻ ላይ ወሰዳቸው ቾይዞች ነው ከያቺ ሴቷ አራበር ነብይ ነው ያቀጥረው ማን ነበር ስማ ደግ አዎ ትንሽ ለከም ደከም ያሉ ሙዚቃዎች ሰራ ዴቴን በራይል እየመጣው ነው ብያት ባቡሩስ መብራት ጠፋ አይ ኢትዮጵያ ውስጥ እንዴት አረ ይጠፋ በላት አረ ይጠፋ ለብቻው አጥቷ ያቀ ማኔ ሰው አጋጥሞኛ ያቃል እንተን ስቴዲየም መስቀል አደባባይ ያለ ማቋረጫ ይዞ ይጀፈረኝ በቃ ወካር ጉድልይ ድልጭ ይዛች ያደርሳችኋል አላችሁ እኔ ሀዲዱ ይዛች ይዱ አላችሁ እንደምን ነው ካላት ታባል ሀዲዱ እንዳይጣፋባችሁ ማያቀው ካል አሰብኩ አያት ድረስ ሀዲዱ ዘንድሮ በምንጭ መመጣት ራሱ ቅንጦት ሆኗል አልፎ ደግሞ በሶስት ወር ደናብ በቂቤ ስትበላ ሳይ በበገብድር ተከናና ዝናብ ዘንቦ በምንጭ ሳትጎር ሌላ ሶስት ወር የሆነ ሳለ እንደዚህ ከተለመደ ግን በኮሶ ራሱ ትጎረራለ ቁርጥ በልቼ ነው በዚህ ኮሶ እኮ ባልበሰለም ወተትም ይመጣል ያልፈለውት ከጠጣሽ ያጋጠመ ረዘመ ምን ስለኮሶ እናውራል አይ ትስቅ ያለሽ በሳቅ የለም ተውኩኝ እኮ ጥሬ ስጋ ነው ከጤና ይበልጥ ምንድን ነው ግን አንተ ግን ደከመሽ ልበል አሪፍ ጀምሮ አሪፍ ኖ ደከመሽ ሳይሆን ፖይንቱ እኮ አሪፍ ነው ግን ረዘመ ሲረዝም ደግሞ ሳይዝ ማድረግ አለብህ ትዊት ላይ ከልምድ ነው ከኢትዮጵያ ዲጆች በተለይ ደግሞ ከሰዓት እየቃሙ ከሆነ በስማ የሆነ ቀን እኮ ናዝሬት ስኔ ደንባችንን አስሙጥቶታል የሚያሳዝፈ አዎ በድሮ መንገድ ነበር አዲሱ ሳይከፈት ግብ ይያል እና ረጅም ነው ስትሄድ ማለት ነው ደቀ ብለ እነዚህ በቃ ተገበ ብለ በደብ እኮ ነው የሚበለው ባይዞ ወደ ግቢ ውድማታ ስንሄድ ኧረ መስማተን ሽሜ ወይ ውድጧት እናሳለው እንዴ ይያልኩኝ ነው ወደ ምግብ መሄድ ማለት ነው ከዛ ምክንያቱም እዛ እንደልብ ያው አበላም ስለዚህ እዚ እስከ መጨረሻው ጠብታ የመጨረሻው ጉርሻ ራሱ ይጃት ነው ወጣ በላልች ተጣጥም አንድ ጉርሻ ለጅ ይሽሉ ነው እና የምር ይሁን እንደለ ሰው ዝም ብሎ ማለት ነው እንትን በቃ የሚከፈቱት ሙዚቃዎች ያስተለዋል ማለት ነው በቃ ሊል ዝም ብሎ የመኪናው ድምጽ እናንተኑ ነው የሚሰማው ማለት ነው ደስ ይላል ደሞ ረጅም መንገድ ነው እና በቃ ካጠገብ ያለው ሰው ራስ ሊያወራ ሲሞክር እንዴት እንደሚያስጠላ ረዳቱ ራሱ ማይ ሂሳብ ሲል ሁሉም ነው ባንድ አውጥቶ ይሰጣው እንዳይከዛው በኋላ እንዳይጨቃጨቅ እንስማማለን በዚህ ድጋሚ ስኩርጅ እንዳለኝ እንባታይ እንደዚህ አንተ ቲዲ ቲቸር እኮ ሽመክትን በጠረባ ጥሎታል ቁጭ ባለበት ማለት ይሻልታል እየተፈተን ነው እንዲህ ተደርድረናል እንዲህ የአንድ ሰው ዴክስ ላይ ሳይሆን ላይ ነበረ መሰለኝ እና የአንድ ሰው እቺ ምንድን ነው የሚባለው አርምቼሯ ማለት ነው እዛ እንደዛ ነው ቁጭ ብለን እየተፈጠን ቲዲ ቲቸር ትዚህ ልንዶ በጣም ምንም ነው ማያልፈው ማለት ነው አጣሪራ ብትል ወረቀት ብትወራወር ምናምን ስፈራውኩ ኢቨን ማለት ነው ይሁን በጣም ስታስቡ ላይ ይመቸው መቶ ቼክ ይከሰከሳል እንዳታገኘው ነው ይመስለው መልሱ እና በተቀመጠበት ከዛ እንትን ይያም ሺሜ ከማን ነው ከነፊስ ከሐፊሳዩ ምናምን
ሬ ነው ይያለች ትሰራለች ማለት ነው። ከዛ እኔ ሽመክት ዛጋ ነው እኔ እንደዚህ ነኝ ማለት ነው። ይመጣል ኳላ አይዋለሁ እኔ ትጂ። ከዛ ሽሚ በሷ ቤት ማንንም ይላ በቃ ሚገርም ኩረጃ ያየከ። ከዛ እኔ አልተቀመጠም እንደዚህ ነገር ብሎ ለክ ሲመለስ እግሩ ወደለ። እንዴት ድንብር ይወልዳለ አመጭ ማይረሳ ፈተኖስ ቢት ይሰራል አቃለቀ እንዴ በፊ አከዛ በቃ ኢስት አፍሪካ ሴቶች እንዲ ናቸው አይ ባይዘው እኔ ግን የኔ ያናደል እኔ ግንባርኩ ለምን ብዙ ግንባርኩ ይላችሁ ብዙዎች አረባ ማረም ነኝ እኮ ነኝ አውናት ይተለቀሰ ታርቀም ማርቆ በቃ እዚህ ቤት ግንባር ለዩ ልስታት እንትኑ ነው የሚያስታውቀ ይሄና ይሄ እንዲ አይደለም ይሄን ማለት ነው እዚህ ጋር ማስቀመጥ ይችላል እኮ ይሄና ይሄ እኮ ነው አዎ የምር እንደዛ ከሆነ አንቃቃውን አንቺ ሁለታይን ሁለት አፍንጫ ምናን ይኖር ነበር ይሄና ይሄ ኖር ይኖር በክነት ነው ኤክስትራ ነው ለምን አታጥሪው ሰማ ባልወላና ቆ ወጥ ቤት ከደረሰኝ ካለኝ እኮ ይሰጠኛል ያምር ያግል ይወጣል ኢንቨስትመንት እንዴ ያምር ሰኮንዶሚኒየም ይሰራል ጌታዬ ወይ ሁሌ ሞቲቬሽን የሚያደምጥ ጓደኛዬ ሰሚ በዚህ ታምናላችሁ ምን በሞቲቬሽን አይደል እኔ እናዳለሁ ያልፍልኛል ነው ባይሆን ሞቲቬሽን የሚያደርግ ምን አሁን ዝም ብለ ኖርማሊ ሰክሰስፉል ሰዎች ኢንተርቪያቸው ምናምን ሲሰማ የነ ኖ ኢቭን እንደሱ ነው ማለት አሁን የነ ኢለማስክ የነ መሐመድ አሊ ምናምን ኢንተርቪያቸው ምናምን በጣም ደስ ይላል አዎ እሱ ነው የሚሆነው የተወሰነ እንትን ያረጋል እንጂ ብራዘር ኖ እኔ መለኮ ሞቲቬሽናል እንትን ቆይ ፖይንቱ ምንድነው? ጥቅሙ ምንድነው? ለምን ወጣይ? አይ ያም ፐርፐዝ ነው። አይ ምን ይመስላል ነው አለ ሞቲቬት ማድረግ ነው። ሞራል መስጠት እና ከተቀመጥክበት ተነስተ እንትን በል አይነን ነገር ነው። ፐርፐዝ እሱ ነው። እነሱም ይሰሩት እንደዛ ነው። ስለዚህ አውል አይታ ከሆነ ማለት ነው እነሱ ሞቲቬሽናል ስፒከር ብቻ ናቸው ምንም አይደሉም። በሱ ነው ብር የሚሰሩት ምናምን እኔ ማይገባኝ እሱ ነው እነሱ እንጀራ አደረጉት እኔ አውል በሞቲቬሽናል እንትን ያን አንተ እንትን ለማለት ይሄ ሞራል እንዲሰጥ የሆነ ሞራል እንዲሰማ ሰው ከሆነ ከነገረ ኦሬዲ ዊክ ነው ብዬ ነው እኔ ማለት አዎ አንተ ነው እሱ አይሰጥም ነው እሱ ነው ማለት አሪፍ ሐሳብ ያው እውነት ነው አኔ እንደዛ ነው ማለት ግን አሁን ያልሽው እንትን አው ሽሜን የሚያልሽው አሪፍ ነው ደስ ይላል በዚህ ኑሮ አት እንደ ይዞምን ከሚገጥሰው ይሰውረ አው ግን እኮ አኔ ደይ ግዲ እኮ ማረ እኔ ተገማው ነው ጋር ዋት እሱ ነው ታጥንት በጣም ነው ያኔ ትግሉ ደስ ይለኛል ማርያምን ይሁን አለው ይሁን ሳቲስፋክሽን ታግለ መታገኛት እቺ እንትኑ ጥቅም ባይኖራትም ግን ይሁን እንትን አለው ምን እንደሆነ ታቃለ ቀማማ ቀማሞች የመቅረት እንትን አላቸው አጥንት ላይ ውስጥ ይቀረቀራሉ የምር አይተ ከሆነ ማለት ነው ይሄ ወንቱን ወጡን በል አጥንቱን ስትበሉ የተለየ አዎ ስታረጋው መጣጥ ታረጋ ይሄ ጫው ምንን ቀበየው ምናምን እንዳለ እዛ ጋር ተከብየ የተለየ ስሜት ይሰጣል ኩክያሪ ጎሶይ ፖይንት ይገባል አዎ ምን ለመስራት እንደሞከረ የምር አጥንት ወሰይ ነገር እንደ አርት ነው ማለት ታጨውጭ ማለት አሁን አገኘውሽ ምናን ዚስ ጄነሬሽን እንደው እንደው ዋት ሲማሙ ኬክስ ምንድነው ሲማሙ ኬክ ታካል አንተ እናታቁ ቴክ ሲማሙ ኬክ ነው እንደሚባል ይሄ ኩድሮ ቀልድ የኛ አይ ገነ እዚጋ አስፎገር ሽድ አድኔ እኛ አልተናገርን እዚ ላይ አውርተና እናቅም ያንቺ ልጅ አዋቂ ኮንኩ በኋላ ነው እንዴ ትምህርት የጀመርከው ወይስ ወጭ ግን ነው ኩላችሁ እናመኑላችሁ ኖ ጺማሙ ኬ ጺማሙ ግን ካልክ ቆጮ እኮ አይደለም ምንድነው ጺማሙ ያለው ሰማለው እኮ አይደል ሰማለው እንትን ነው አንተ የምትለኝ ኖ ኖ ኬ እንትን ነው ሙዱስ አሚቾ ወይ የሆነ ሰው አይደለም አሚቾ እናንተ ከሙሾኮ አሚቾኮ ቆጮ ነው እንትናሉ አቃጫሉ አይደል አቃጫሉ አዎ በደንብ ሳይጣራ ፍሬሽ ግን ተፎግረ ቢሆን ኮመንት ላይ ኖ አይ እርግጠኛ እርግጠኛ ነሽ ቶ አይ እርግጠኛ ነው እሺ ቆጮ ብሏል ፍሬሽ ግን በቆጮ እንዲርግጠኛ መሆን አይከብድ እና ደግሞ ኬክ ሚሎን ያልተዋጠልኝ
ቆንጆ በሚሴ ሰው ሙድ ሲይዙበት እኮ ነው ይሄ እኮ ይድሮ ቆጮ ላይ ሙድ ብትይዝ እኮ ኬክ አትለውማ ቀልድ እኮ መሆኑ ማነኛ ማይ ማያ ማዩ ማዬ ጨኮን እንደ ኬክ እንት ሲባል አሁን እኔ መጀመሪያ ኬክ የበላሁ ጊዜ በጣም ነው ሰርፕራይዝ ደግሞ ትክክለኛ ኬክ እንደቆጮ መስሎ እንደ ማይሸት ኬክ አሁን አም ሹር እየታችሁ ሪሞት ይዋላ ከቻን ይለው ለምንድን ነው የኛ በፕላስቲክ ማረም ማረም ነገር ልጅ ነው የትም ቤት የለም አንተ ግን ይሄ ቀለዋጭ ነው ማይዞርበት ቤት የለም አይ እርግጥ ነው በቃ ሹር ብዙ ቦታ ሶስት ቤት ሄደ ካጣ ዩዚሩ ፈበረ ኮሜዲያ ማይ ፍሬንድ አፍተር ኢሚት እንዴ እኔ ከገራት ያርግልኝና እስቲ ያርግልኝና ለ ሀት ቺክ ሲዲ ያስገባሽ ነው እውነት እኔ ሀት በቃ እሳት የሆነች ቺክ ከጠበስኩኝ አላስተዋውቃችሁ አይ እኔ ቆ ማለት ትሰክሳላችሁ እናንተ ድሮም ሳክሰኛ እኔ መለውጠው ጸበል ልኝ እንታይ ባክሽ አለ እንዴ ፈርሽ አንዴ ምን ሆነ ነው ምን ሆነ ነው ሳምቸው ማላቆን በኋላ ደብተር ያውጣ ለክፉ ቀን ሾርት ሊስት ነገር ይሄ ነገር ከዚህ በፊት አይተነዋል ይሄን አይነቀልድ አዎ እንደዚህ አይነቀልድ አይ ኖርማሊ እኔም አቀዋለሁ አይ እኔ ጥሩ ቀልድ ስቀልድ ከዛ ተከራክረንበታል ይኸውልሽ እዩ በፊቷ ነው አልክ አህ ትርጉም ነው ያለው እናንተ ባብረን ስንከራከር ተሲዳ ኦኬ አውነት እሺ ነው እኔ መጀመሪያ መሰለኝ ምን እንደሆነ ታውቃለህ ነበርኩ የልጅቷን ፊት አይቶ የሰከሰ ኦኬ እናንቺ ደግሞ አሁን እሱ ይወጣልኝ ታውቃለህ ኦኬ አንቺ እንደዛ የደከመ አስተሳሰቡ ያንቺ ነበር ነበርኩ እንደዛ ሆነ እንደዛ ሆነ ነበር አው ምን ሆነ ነው ምን ሆነ ነው ፋይቴ ወደሱ ቢዞር አስመጣው ስካይ ምን አሰበ ነው ግን ኤቭሪዋን ሲን ዌል አይ ቲንክ አባውት አወር ማይ ኪድስ ጎይንግ ቱ አስክ ሚ ዊዝ ኢት ማቱ ምፈራው ነገር ነው በህይወቴ ወደፊት ልጄ መጥቶ አልጀብራ አስረዳኝ እንደ አልጀብራ ላይ እስከዚህ ምንሽ አማት እንዳለ ምን አረባ ቆመ ለየትሽኩ አልጀብራ ካልኩለስ ላይ አሪፍ ነሽ ካልኩለስ ሎጋሪዝም ያብር ምክንያት ነው መስጠኝ መጀመሪያ ገዘውስ ያው ገዘ አይደለም ልጅ ደደም እንደውም መፍቀድ ወይ አለማስማር አይደለም ትምህርት ቤት ትከፍላለህ ከዛ አመጣው ሰማ መጥቶ አስጠናኝ ሲለኝ እኔ ትምህርት ቤት መከፍለው እኔ እንዳስጠና ነው ያመር እዛ ጨርሳት መጣም አትጠቀምበትም ስንት ብር ነው መገፈግም አስተማሪዎቹን አሳዩኝ ማለት እኔ መልሱን በነገር አሰንፋለሁ ነው ማለት አዎ ለጣው የሚስተንጂ ስፖት አገኘሁት እኮ እንዴት ከዛ ምን ታነው ግን ያለው እንት ለምን ታየው እዚህ በእንትም በኩል ይጠይቀኛል ቦንዳቤት ነው እዛ ማንንም ብጠይቅ ያሳያል ሰማ ከይጎን ነው የሚለው ምናምን እኮ አይጠፋም ዲስማን ይስጋ አንዳ ጸጉር ሰሪን ቀጭሙ ቻርጀር አለ ስትለው አይ ኔው ፍራሙ ነው አዳት ሁሉ እሱ እንዲሰራቸው ወረፋ በተጠበቀ ለናጭ ይሄ ነው እንዴ እንትኑ ጌሙ ተቀየረ እንዴ እንዴ በቻርጀር ሆነ ጥያቄ አንተ ነህ ስንት ሰው እኮ ጠይቆኛል ቻርጀር ይልም ይያልሽ ተመለሻ የኔ አይፎን ነው አላል የኔ አይፎን ነው አላል ወላልሽ ብለህ ጠይቀው ተመለሰ አሁን ኦኬ ሊስት አርጌ ደውላሉ ባለፈው ቻርጀር አገኘ ደምድ ነው ተለቀቀው እኔ ላት ሲሰጥ ሲፈራጭ ዋት ኤቨር በቃ ያረብ አንደኛ ማለት ነው ምንም ማለት አያስፈልግም ጸዳ አልዛይመር ታዋቂ እንደመሆን ሁሉም ሰው ያቃል ገማን ማረም ላይ ግፍ ነው ይሄ ግን በጣም ግፍ ነው ኖርማል ነው አዎ
I may act like I am okay, but deep down I am sad and in bad. እኛ ታዲያ ምን አገባን? I still don't freaking know how to ride a bicycle. እኔ እኮ መንዳት አልችልም. Still. ወጭ ብለሽ ከቻልሽ ወጭ. እኔ አንዴ እዛ 0 ፍስ. የቁም ድካም ነው ትርፍ. አንዴ ወደቅ ነው ካብድኬ ጋር ወዳደራለው ብዬ ተዚላለ ወደቁ ታወዳደቅ ነበርኩ ካብድኬ ነበርክ እዛ ሜዳ የጀለጠው አስቡ አብድኬ በጣም ጎበዝ አብድኬ እኮ ፍሬን የሌለው ነው የሆነ ሳይክል ነበርኩ እያሸረተተ ነው እሱቶ አይ በጣም ደሙ ደፋር ነው እዛ እኔ ነው ወዳደር ምናምን ደው ከዛ እሺ የሚነዳት የሆነ ሳይክል ነበርኩ ቀንዶ ይመስል ትራላቸው ወጣናቸው ያደረው ፊኒክስ ፊኒክስ አይደለም እንደዚህ ናቸው ያ እንደዚህ ነገር አይደለ ፎርማ የፎርማ እንትን ነው የሚመስለው የፎርም እሱ ይዞ አቋሙ የሆነ እንዲላል አሬሱ ዲያዮ አልቻል ደም በቃ የሆነ ቀደሞ እና አብድኬ ቤት እየነደው ማለት ነው ማዘሩ ግርስ አረዘበ ደሞ ከሳ እኔ ወደኩት አብድኬ ተቆጣ እና ታዲያ ትርሰል ትርሰል አረ ወንድሜ እሺ ነው አግብተህ ተዳርመው ወይኔ ምንድነው መልስ ታጣለ ምን ትላለህ ምን ትላለህ ወይ ኑሮን ልጅቷ እኮ አጭርናት ጭቃማሽ አንዴ ጭቃማርሽ እኮ ኖርማል ማሽራ ሲያጥራል እሺ Narcissistic next to me, a man and a lady taxis to her lumber, and so you is trying to flirt with her. Some shaman, Jerry. Wow, cigarettes so much, but I'm a mess of a laborator. I'm guessing his name is Tom. My name is Jara. አረ ማጣጋጋ ወግድ አረ ፍላርቲንግ እንደሆነ አረ እኔ ኮርስ ሰጣለሁ ባይዘው በእንትን በትርፍ ሰዓቴ ባቄላ ሰጋን ይተካል ሲኒ አማላ ወርቂላ ዋት ኢዝ ሳክስ ማረ ይቻለኛ ነኝ አቧራው ነው አዚ አቧራው እኮ በጣም ከባድ ኩነተ ነው ያመረን አሁን ይኩ እናረግ ወይስ ላቁት ይችላል እኮ እንዴ እንዴ ነበር ቆይታችን መግንጮች ዘመታ አስኪን ታርኩ ድንገሳ ካልሽና ትርሶችሽ ማረኩኝ ደረደደረደደረደደን ደረደደረደደረደደን መዝጌላ ላይክ ሼር ኮሜንት ሰብስክራይብ ማድረግ እንደ ወዲ ሀገሬ ልጆች ለዚህ ሽመልስ አማኑ ነኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ ሼር ኮሜንት ሰብስክራይብ ማድረግ እንዳትረሱ ይመቻችሁ